ምክትል ሳጅን ታጋይ አሁን የት ነው ያለ? የታ ባክሉዝናሩ ተጋድሎኛል። ተመልካቾቻችን ለዛሬ ደግሞ የአርበኛው ልጅ ቁጥር 1 ወይም የመጀመሪያው ፊልም ልንመለከት ወደናል። እንግዲህ ይህ ፊልም በ2006 ማለትም ከ10 አመት በፊት የተሰራ ፊልም ነው። በትሩዝ ፊልም ፕሮዳክሽን ተዘጋጅቶ በውዳሴ ፊልም ፕሮዳክሽን የቀረበ ነው። ፊልሙ ደራሲና አዘጋጅ አንተነህ ኃይሌ ነው። በዚህ ፊልም ውስጥ የምንመለከተው ፋናይ ካሳውን ፍሳሀ ወይም ደግሞ ማንዴላ የተወነውን ዋና ገጸ ባህሪ ምክትል ሳጅን ታጋይን ነው የምንመለከተው ማለት ነው። ይህ ገጸ ባህሪ አባቱ ፊታውራሪ ማዕረግ ያላቸው ናቸው። እንግዲህ ፊልሙ ሲጀምርም ፊታውራሪ ከጣሊያን ጦርነትን ኢትዮጵያ ድል ካደረገችው በኋላ የተወለደ ልጅ ነው። እንግዲህ ይህ ልጅ ሲወለድ አባቱ በፉከራ ደስታቸውን ሲገልጹ እንመለከታለን። በፉከራቸው ውስጥም ለሀገር ዘብ የሚቆም እኔን የሚተካ ወንድ ልጅ ወልጃለሁ ደስ ብሎኛል ብለው ነው በፉከራቸው ውስጥ ደስታቸው የሚገልጹት። እንግዲህ ይህ ደስታቸው ደግሞ ለልጃቸውም እንደሳቸው አርበኛ እንዲሆን ምኞት ስለነበራቸው ስሙንም ታጋይ ነው ያሉት። እንግዲህ ይህ ልጅ አድጎ ደግሞ ስንመለከተው በፊልም ውስጥ ፖሊስ ሆኖ ነው የምንመለከተው። ግን ደግሞ እንደ ስሙ መሆን ያልቻለ ግብሩ እንደ ስሙ ያልሆነ ፖሊስ ሆኖ ነው በፊልም ውስጥ የምንመለከተው። የፖሊስ ስነ ምግባር የሌለው የፖሊስን ስርዓት የማያከብር ሆኖ በፊልም ውስጥ እንመለከተዋለን። ሰዓት ያረፈድክበት ምክንያት ይኖራል? መንገድ ላይ ስመጣ ልጆች እየተደባደቡ እነሱን እያየሁ እያገላገልኩኝ ነበር። ታጋይ ግን ገና እንደተጣላ ያሳያል ነው ስሙ። አሁን ይሁዳ ስንል ደግሞ ይሁዳ ስንል ታማኝ ማለት ነው፣ ግን ካራክተሩ ታማኝ አይደለም። ያ በእርግጥ ሲሪየስ ነው። ይሄ ደግሞ ከኮሜዲ አንጻር ራሱ ስናየው ማለት ጀነሩ መርሳት የለብንም። አንዳንዴ የተነሳው ሀሳብ በጀነር ውስጥ ነው፣ በስታይል ውስጥ ነው የሚንቀሳቀሰው። ስለዚህ ምን ያክል ጠንካራ ነው ቀለል ያለ ነው ብለህ መመዘን የምችለው በተፈጠረለት ጀነር ውስጥ ነው። እና ፎከስ የሚያደርግበት ነገር አለ። የሆነ ጀግና መሆን ይፈልጋል፣ ግን ጀግንነት በእንትን አይደለም፣ በፖሊስነት በአርበኝነት አይደለም። ያው ዘመኑን ይናገር፣ አሁን ያለንበት ዘመን ጀግንነት በሌላም አለ። የዚህ ገጸ ባህሪ ስንፍና በጣም በብዙ መልኩ ነው በፊልም ውስጥ የሚገለጸው። ከአለባበሱ ጀምሮ እንደዚሁም ደግሞ ሰላምታ አሰጣጡ፣ አርፍዶ ነው ስራ የሚሄደው። ገጸ ባህሪው ስንፍና በብዙ መልኩ ተገልጧል። አባትየው ገጸ ባህሪው ወይም ታጋይን እንዲሆን የሚፈልጉትን ነገር ይመኙለታል እንጂ ለዛ ምኞታቸው እንዲሳካ ግን የራሳቸውን ጥረት እንዳላደረጉ በፊልም ውስጥ እንመለከታለን። ይሄም አሁን በትውልዱ ይሄንን መምሰል አለበት፣ ትውልዱ ይሄንን ማድረግ አለበት፣ አገሩን መረከብ አለበት ተብሎ በብዙ መልኩ ይነገራል። ነገር ግን ትውልዱ ይህን እንዲሆን ደግሞ ዋጋ እየተከፈለ ወይም ትውልዱ ላይ እየተሰራ አይደለም ብሎ ፊልሙ ሊያጠይቅ እንደፈለገም በዚህ ፊልም ውስጥ እንመለከታለን። የሚያንገበግብ ነገር አለ፣ ግን እዛ ጋር የተረከበው ነገር ግን የለም፣ ታንጅብል የተረከበው። አሁን ይህንን ስንል ፊልሙ ላይ ከተመለከተው አንጻር ነው እንጂ ግላዊ መልከታ አይደለም። እና ፊልሙ ላይ ነገሮችን ስናይ፣ የቀረበበትን መንገድ ስናይ፣ የቀደመው ትውልድ መጀመሪያ ሮንግ አድርጎ ለምሳሌ ጀግንነት ምን ማለት ነው መማር የነበረበት እንዴት ነው ዲሲፕሊንን፣ አቀማመጥ፣ አነሳስ፣ አበላል፣ አሰራር እነዚህን እየተማረ መምጣት ሲኖርበት እሱ የተማረው ግን ኖሮፍ ማንንም እንዳትፈራ ምናምን በሚል በኋላ ደግሞ ሙያው ላይ ሲገባ ለምን እንደዚህ አላረክም፣ ለምን ሌባ ሊያስክም፣ ለምን እንደዚህ አልሆንክም ድም ሌላ ጫና ማለት ነው። ስለዚህ በሱ ውስጥ የሆነ ትውልድ ወክሎ የሆነ ትውልድ እኮ ዝም ብሎ ይወቅሳል እንጂ ታንጅብሊ ያስቀመጠልን ነገር የለም እንደማለት ነው የተጠቀመበት ማለት ነው። ፊልሙ የኮሜዲ ዘውግ እንዲይዝ በመፈለጉ ምክንያት ገጸ ባህሪው ላይ አንዳንድ ያልተገቡ ድርጊቶችና ሀሳቦች እንደተጫኑት እንመለከታለን። ይህ ገጸ ባህሪ የራሱ የሆነ አላማ እንኳን ተቀምጦለት አንመለከትም። ልክ በቦርሳ ይዞት እንደሚሄደው ልብሶቹ የሰዎችን ሀሳብ የሰዎችን ፍላጎት ብቻ ተሸክሞ ነው ሲንቀሳቀስ የምንመለከተው። እንደ ሰው እኩል መሆን ከፈለግ ወስደ ተደሰት፣ የልብ መሻትንም ያኔ ታገኛለ። ባዶ የሆነው እጅ ሲሞላ ያኔ ሁሉም ያን ታጃቢ ይሆናሉ። የምትፈልገውን ሁሉ ስታገኝ ፖሊስ ነው አያምንበትም። ባያምንበትም እኮ
ይዘስ ፖሊስ ለመሆን እኮ ሂደት አለ አይደል እንዴ? ሂደት አለ እኮ ፖሊስ ለመሆን። ተምሮ አካዳሚ ገብቶ የአካላዊ ስልጠና አድርጎ ስነ ልቦና ትምህርት ወስዶ ህግን ይማራል እኮ ፖሊስ ለመሆን። ህግ ብቻው ሎጂክ እኮ ነው ትምህርት፣ ሎጂክ እኮ ነው አይደል? ሶ አንባቢነቱን ተተው ማለት ነው። ዝም ብለህ በደፈነው ባልተነገረው ውስጥ ፖሊስ መሆን ውስጥ ራሱ ሎጂክ አለ ማለት። አንድ ሰው ምክትል ሳጅን ከሆነ ሎጂክ ተምሯል። በቃ በቀላሉ ህግ ከተማረ ሎጂክ አለው። ስለዚህ ምን መሆን አለበት የለበት የሚለውን ነገር ማጣራት መቻል አለበት። ሶ አለባበሱ አለ። ኢቭን አሁን ያመለጠበት ሌባ ያመለጠበት ሁኔታ ማለት ካራክተሩን ሳናውቀው እዛ ውስጥ መግባት የለብንም። ባይዜ ለዛ ነው ጀነራል አይጫንም። ካራክተሩን ሳናውቀው ድብን ብሎ መጠጥ ቤት ነው ያ እኮ ነው ካራክተሩ። ታዲያ ጎል የለውም እኮ ምልህ ለዛ የለውም። ገጸ ባህሪው ምንድን ነው? እዛ መጠጥ ቤት ውስጥ ነው ያለው ማለት ነው። ፊልሙ የገጸ ባህሪውን ስንፍና እያሳየን ለአንድ ሰዓት ከ15 ደቂቃ ነው የሚጓዘው። በዋናነት ማስተላለፍ የሚፈለገውን ጭብጥ ደግሞ በ25 ደቂቃ ብቻ ነው ሊነግሩን የፈለጉት። ይቅርታ አድርግልኝ፣ አንድ ነገር ልንገርህ። እኔ አንተ የምመርጥ አይነት ወንድ አይደለህም። ምን ያንሰኛል? እኔ ያኔ ነገርኩህን አስታውስ። ወንድ ሆነ አሳየኝ። አንዳንድ ጊዜ ለሰው ጥሩ በማሰብ የማደርጋቸው መልካም ነገሮች ሁሉ ግን የተገላቢጦሽ የሆኑና ክፋት ይሆኑብኛል። እንጃ አልገባኝም። በቃ እስከ ዛሬ ለተናገርኩ ይቅር በለኝ። እሺ ካራክተሩ ለውጡ ላይ በደንብ ቢተኮር ጥሩ ነው። ማለት ቼንጁ ሷር የፊልሙ ራሱ ዋና ጉዳይ ሰው ወደ ማንነቱ መመለስ አለበት። አሁን ያቺ ሲ እንዴት ደም እንደምታሞቅ ትምህርት ቤት ላይ ቆሞ የህዝብ መዝሙር ሲዘምር ማለት ነው። በጣም በቃ በጣም የሚገርም ማለት ማንም ሰው የሀገር የህዝብ መዝሙር ሲዘምር የማይሞቅ የለም ደም። መጀመሪያ እንደዚህ ስትራግል ያደረገ ነገር አልነበረም። በኋላ ልክ እሷ ተናገረችው ቼንጅ ሆነ፣ ይቅርታ ጠየቀ ምናምን እና ወዲያው ደግሞ ሌባውም ወደ ማግኘቱ ሄደ ማለት ነው። የጓደኛውንም ችግር በዛው አወቀ። በገጸ ባህሪው ለውጥ ውስጥ የምንመለከታቸው አንዳንድ ድርጊቶች ምናልባትም ከፖሊስ ስነ ምግባርና አሰራር ጋር የሚጣረሱና ትክክል እንዳልሆኑ የሚያስነሳ ጥያቄዎች ቢኖሩትም ገጸ ባህሪው በተለያየ መልኩ ደግሞ የሚገለጹት የሚያሳዩት ድርጊቶች ምን ያህል ራሱን እንዳሻሻለ ወደ ትክክለኛ ማንነቱ እንደተመለሰ የሚያሳዩ ድርጊቶችን እንደዚሁ ሲያሳየን እንመለከታለን። ፊልም ውስጥ ሀገር የምትባለዋ ነገር ተንጸባርቃለች። ሀገር ከድሮ እስካሁን ዞሮ ዞሮ መደራደሪያ የሌለው ፊልሙ ዳይሬክተሩ የሚያንገበግበው የሚመስለኝ ምንድን ነው ሀገር መደራደሪያ የላትም ነው። ማንም ሰው በየትኛውም ዘመን በየትኛውም ሙያ ሀገሩን ማገልገል አለበት ነው። ያው በየትኛውም ሙያ የምትለዋ ኮንታኮት ሆና ለምን ልጁ መልሶ ታጋይ ፖሊስ ነው የሆነው እንጂ ሌላ ባለሙያ አይደለም የሆነው። ሰው በተሰማራበት መስክ ማለት እንችላለን። ሰው ሀገር ወዳድነት፣ ለሀገር መሆን፣ ለሀገር መቆም፣ ጀግንነት ና የሚሉ እሳቢዎች አሉት። ምንም እንኳን የዋና ጭብጡ የሚተላለፍበት የሰዓት ርዝማኔ አነስተኛ ቢሆንም ግን በዚችም ሰዓት ቢሆን ለሀገር ክብር መቆም ማለት ምን ማለት እንደሆነ፣ ሀገር ወዳድነት በምን በምን መልኩ እንደሚገለጽ በፊልም ውስጥ አስመልክቶናል። ይህም ደግሞ ገጸ ባህሪው ወደ ራሱ ማንነት ከተመለሰ በኋላ እና የፖሊስ ስራውን ወዶት መስራት ሲጀምር እና በስራውም ውጤታማ ሲሆን ከአባቱ ጋር የነበረው ቅራኔ ሲፈታ እናያለን። እንደዚሁም ደግሞ የሚወዳትንም ልጅ አግኝቶ አብረው ሲሆኑም ያስመለክተናል ማለት ነው። የአርበኛው ልጅ ቁጥር አንድን ፊልም የገጸ ባህሪ የምክትል ሳጅን ታጋይን ገጸ ባህሪ በዚህ መልኩ ተመለከት ነው። በቀጣይ ደግሞ በሌሎች ጉዳዮች እንመለሳለን። እናመሰግናለን። የሀበሻ ልጅ ነኝ ጀግና የወለደኝ በደንብ አጥንታቸው